አማን። ሁለተኛ ሳሙኤል ምዕራፍ 3 ቁጥር 1 እናውጣ። ቅዱስ ሁለተኛ ሳሙኤል ምዕራፍ 5 ቁጥር 10 እናውጣ። በዳዊት ቤትና በሳኦል ቤት መካከል የነበረው ጦርነት ብዙ ጊዜ ቆየ። እሺ። ዳዊት እየበረታ ሲሄድ የሳኦል ቤት ግን እየደከመ መጣ። አሜን። ዳዊት በኬብሮን ሳለ 6 ወንዶች ልጆች ተወለዱለት። አንድ የጀመርነው በዚህ ጥቅስ ዛሬ ስንተኛ ሳምንታችን? 21ኛ ሳምንታችን። የሁለት ሰዎች የመሰረቱት ቤት የጀመረው ፋይት ነው። ጦርነቱ በሁለት ቤቶች መካከል። አንዴ በደንብ ስሙ። ጦርነቱ ሲጀመር ዳዊት እረኛ፣ ሳኦል ንጉስ ሆኖ ነው የተጀመረው። ዳዊት ከበግ መካከል፣ ሳኦል ደግሞ በመኳንንቶቹና በቤተ መንግስት መካከል ሆኖ ነው ጦርነቱ የተጀመረው። አን ፕሮፖርሽናል ነው። ለካ ፌር አይደለም። የኃይል ሚዛኑ ፌር አይደለም። እዚህኛው ሰራዊት አለው፣ ይሄ ምንም የለው። ይሄኛው አጃቢ አለው፣ ይሄ ምንም የለው። በዚህ ጦርነት ሂደት ላይ ግን ሲሄድ ሂደቱ የተደራጀው ሳኦል እየደከመ ከበግ መካከል የወጣው ዳዊት እየበረታ ነው። እኔ የዳዊት ቤት ነኝ ብለው ዝም ብለ ማለት ሳልታጀብ በረታል። ብዙዎችን አንቱ ያስባለ ነገር ሳይኖር ብዙዎች ወደ ላይ የወጡበትን መሰላል ሳልጠቀመው አልታርዳባካኒያ ነኩቴ ባቫኒያ ነኩስታ አልብርቫዲ ወባ ከመከንዴ ሳሊባባ አቶቤ። ዛሬ እናገርብሃለዋ፣ ትልልቁ ይሸነፍልሃል። ነበጋሳ ከማ። ስለዚህ ይሄ ጉዳይ ስለሌለኝ ነው ማላሸንፈው አይባልም። እንዳይሳካልሽ ማድረግ አቅም ያለው ማንም የለም። አሜን አሜን። ይሄ ጉልበት ያለው ይሄ ችሎታ ያለው ማንም አሜን። ሃሌሉያ። የሀገሪቱ ሲስተም ይገደድልሻል። እውነት ነው። አሜን ሃሌሉያ። ይገደዳል። አሜን ይገደዳል። ግድ ያስተናግድሻል። ኤላባባል ዘመድ የለኝም ግን ይሳካልኛል። ሰው አላቅም ግን ይሳካልኛል። አብሮኝ የቆመ የለም ግን ይሄዳል። ባክል ቀጥ ኤለ ባባ። እዚህ ቤትም አልኩ አልኩ ዳዊቶች አሉ። ዳዊቶች እኮ አሉ እዚህ ቤት። ማንም ሳይደግፋቸው ትልቅም ይሆን ማንም ሳይገፈትራቸው የሚሄዱ እኔም ማሸንፈው ብለው እንዳጠገበ እግዚአብሔር አብሮኝ ስለሆነ ብቻ ነው። እኔ ድል ማደርገው አምላክ አብሮኝ ስለሆነ ብቻ። ማንም አብሮኝ ባይሆን እግዚአብሔር ከኔ ጋር ስላለ ያለኝ ቦታ ስቆም ታየኛል። ይባካፋዳ እል አንተን ማስቀረት የሚችል የለም። ብዙ ነገር ይሻራል የነገረ ግን ይሆና። አሜን። ከደና ቤተሰብ አይደል ምን ጀምረው? ከትልልቅ ኮሌጅ አይደል ምን ጀምረው? ከትልልቅ ውጤትም አይደል ምን ጀምረው? የምን ጀምረው ከእግዚአብሔር ጋር ነው። አሜን። ዝም ብዬ አጭር ነገር ልንገራችሁ ዛሬ። What is the difference? Come on አሁን እኮ አንድ ረኛ ነው ሰው ይሆን ኮንክልፍ ነው ሰው። The difference ልዩነቱ ይሄ አንብብልኝ ቅዱሴ። ሁለተኛ ሳሙኤል ምዕራፍ 5 ቁጥር 10። እሺ። የሰራዊት ጌታ እግዚአብሔር ከሱ ጋር ስለነበር አይበቃኝ ቆይ ቆይ። የሰራዊት ጌታ እግዚአብሔር ከሱ ጋር ስለነበር የሰራዊት ጌታ እግዚአብሔር ከርሱ ጋር ስለነበር ባለጠጎች ነበሩ አልነበሩም? ጡንቻ ያላቸው ሰዎች ነበሩ አልነበሩም?
የተማሩ ሰዎች ነበሩ አልነበሩም? የሰራዊት ጌታ እግዚአብሔር ከርሱ ጋር ስለነበር በለሊ ቅዱስ ከርሱ ጋር ስለነበር ዳዊት ከእለት ወደ እለት እየበረታ ሄደ። የዳዊት ጉልበት ደና ሰው አጠገቡ ስላለ አይደለም። የዳዊት ኃይል በጦርነት የተማሩ ሰዎች በጦርነት ኤክስፒሪየንስ ያላቸው ሰዎች አብረው ስለነበሩ አይደለም። ያኛው ቤት የደቀቀው ይሄኛው ቤት የበረታው እዛኛው ቤት እግዚአብሔር የለም፣ እዚህኛው ቤት ግን ሊወጣ አይችልም እግዚአብሔር። አራዛሪ ምን ሊሆን ነው? አምላክሽ አይለይሽም። አሜን። ናስተማ ሂድ ወደ ፈለክበት ወደ ፈለክበት ወደ ጉባኤ ወደ ፈለክበት ሂድ ሂድ ወደ ፈለክበት ሂድ ወደ ፈለክበት ቀጥል ወደ ዓለም ሂድ ፈለክ ሂድ ወደ ዩሲ ዳዊት እንደዚህ ነው በቃ የሄደበት ሁሉ ይሄዳል እግዚአብሔር የገባበት ሁሉ አብሮት ይገባል እግዚአብሔር አይለይህ በቃ this is the difference እኔ ባርካለሁ ዛሬ አምላክሽ አይለይሽም አንተን ከእግዚአብሔር ውጪ ማንንም አያገኝም ከናቴ ማህፀን ማንንም ሳያውቀኝ የመረጥከኝ ዳዊት ሄዶ ዲፍረንሱ እኔና እግዚአብሔር ተለያይተን አናቀማል ያፋራ በከፋ ቤታችሁ ላይ እናገራለሁ እግዚአብሔር ከናንተ ቤት አይወጣም አምላክ አንቺን አይለይሽም አሜን። ዝም ብዬ ዳዊትን ሳስበው ከመጀመር አንዴ በጣም የሚገርመኝ የመከራው ጊዜ የዘመረው መዝሙር አለ እና እንዲህ ይላል በጣም ኮመን ጥቅስ ነው ብዙ ሰው ያቀዋል ግን ትንሽ ሙሉን እንድናነበው ፈልጋለሁ መዝሙር 22 ላይ እና አንዳንድ ጊዜ አለ 40 ጊዜ ሚኒባስ ጀርባ ላይ ሲለጠፍ እንትን ይመስለናል ኖርማል ይመስለናል የጀሶ ላይ ምን የተጻፈ ሲለጠፍ ግን ከባድ ንግግር ነው በጣም የሚገርም ንግግር ነው የሚረዳኝ የለምና አሮሃ ፌኒዋን ማንንም ይልኝ መደውለት የለም መጣራው የለም ድረስልኝ የለም እና በቃ ተወል አንተ ነህ ሰው የሌለው ሰው ታውቃለህ እኔ ነኝ ዘመድ የሌለው እኔ ነኝ ይሄ ከባድ ደ ፕሬየር ነው ማለት ደውሉለት የምትለው እኮ ለም የደውሉላት ሰው የኔ ነገር አይሆንላት እንትላል ደውሉላት እጮኛ ይጋት ላለ ደውሉለት ባለ ይጋት ያልሽ የለም ዳዊት ዳዊት ብዙ ዘመን እርዳታ የሚያስፈልገው ጎዳናዎች ሄዷል from the beginning ልንገር discrimination ታባቱ አልኩት እቤት ውስጥ የተገለለ ሰው ነው አሁን የምናገረው ንግግር እናት አባት ቤት ላደገ ልጅ አይገባም ትንሽ ዘመድ ቤት ላደገ ሰው ይገባል የተገለለ የታወቀካት እናትና አባቴ ረሱኛል እኔ ገርመኛል በጣም የሚገርመኝ ልንገራችሁ ጎልያድን ከመጣሉ በፊት በከተማና በሰፈር ዝና ነበረው ነግራችኋለሁ ባለፈው ጥቅሱ ነግራችኋለሁ አንዱ ዝናው ምንድነው የጀግንነት ዝና ነበረው ማለት ይታወቃል ሰፈር ውስጥ ይወራ ጀግና እንደሆነ ይታወቃል ተዚላችኋል በገና ደርዳሪ ደና አድርጎ የሚመታ ይፈለግ ሲባል አንዱ የሳኦል አገልጋይ እንዲል ያለው አንድ ልጅ አላሎ ማ በቤተልሔም ማን ነው የእሴይ ልጅ ነው ምንድነው በበገናና በጡንቻ የሚታወቅ ነው አለው ጀግንነቱ ዝና ነበር አሁን በደምስ እንዴ አይነት የጀግንነት ዝና ያለው ጎልያድ የመጣበት ጦርነት ላይ ግን እሱን አልመደቡትም ከደረጃ በታች ነው የሚያጫውቱት ሁሉ ብራዘሮች እኮ የመጨረሻ ፈሪ ናቸው እነሱ ነበር በግ መጠበቅ የነበረባቸው ጀግናው በግ እየጠበቀ
ጎልያድ ሲመጣ ተከላለ በየቅያስ የሚገባ ተደርድሩል። ለምን እንዳስቀሩት ታቃለ? እንደ ጀግና አልቆጠሩትም ቤት ውስጥ። እውነቱ ድጎ ነው። አንዳንዴ ሰፈርና አካባቢ እኮ ስም ሊሰጥ ይፈልጋል። ከሰማው ስታንዳል ሰማውን በል። በጣም የሚገርመው በደንብ እንድትሰሙ ይፈልጋል። እህል ይዞላቸው ወደ ጎልያድ ጋር ሲመጣ ማን ነው ይሄ? የእግዚአብሔር ላፍ ዳዊት እኮ ኢሚዲየትሊ ጦርነቱ መንፈሳዊ ሲያደርገው አየህ። ሜክ ኢት ስፒሪቹዋል ጦርነት። ህይወት ላይ የሚመጡ ጦርነቶችን ድል ማድረግ ከፈለግ ስፒሪቹዋል አድርገው። መቶ ማኑ የቀውላላ አይደለም ያለው፣ በአይኑ አይደለም ጎልያድን ኮሚኒኬት ያደረገው። ሁዚ የእግዚአብሔርን ህዝብ ወሰደለት። መስሪያ ቤት ውስጥ አንዳንዴ አንዳንድ ትእዛዝ ሲመጣ ከበላይ ከአለቃ ሲመጣ ተላላኪ ነው ይዞምጠው እኮ አረ ተላላኪ ነው ይዞምጠው። ለምሳሌ ኖርማሊ ሁለት ተኩል በሆነ ቢሮ የምትገቡ በዚህ ሳምንት ከጠዋቱ አንድ ሰዓት ጀምሮ ቢሮ እንድትገቡ የሚል ደብዳቤ ማናጀሩ ይልካል። ወይ ደግሞ ምንድነው ዋናው ሰው ምንድንበላት ሲኦ ምናምን ብቻ ያዛል። ያን ደብዳቤ ጸሐፊ ይዛ ትመጣለች። ማለች ተላላኪ ምንድን ነው ምረው አንድ ሰዓት እንዴ ጤነኛ ናቸው ስትል እነግራቸዋለሁ። አታነካኪ እንዴ ጉዳዩን እዛ አትውሰጅብኝ። ዳዊትስ ኢሚዲየትሊ ጎልያድን አነካካው። ወደ ላይ ወሰደለት። ሳታ ለዚህ ነው ሊዋጉኝ ሲመጡ እኛ ግቢ አልጨርሰውም ጦርነቱ አነካከዋል። እግዚአብሔር ከአንቺ ጋር ነው፣ እየበረታሽ ትሄጃል። ወደ ላይ በይ እስቲ አነካ። እዚህ ላልቅ፣ እዚህ ልንጨርስ፣ ኢንቦክስ ልንደራረግ፣ ተወኘረ በእናትህ ተውን አገልግለው ልንባባል አነካክቼ ነው። ትንዘፈዘፋለ እዛው አልጋለ ሄዳ ካፋዲያ ልባርካችሁ ነው። ጠላታችሁ የእግዚአብሔር ጠላት ሆነ። ይሁን ወንድሙ ግን ዳዊት ምንድን ያለው? የልብን ክፋት አውቃለሁ አለው። አንተ ምን አይነት ልጅ ነው? እግዚአብሔር እኮ ምድር ላይ ልብ ሲፈልግ ዳዊት እናገኘው። እነሱስ ልብ ክፉ ነው። ምን አገባኝ ሰው ክፉ ይበለኝ። ባይዘ ወይ በምድር ላይ ስትኖር ልብን ሰው እንዲያውቀው አትታገል። ልብ በሰው አቀም የሚታይ አይደለም። ስለ ልብህ ሰው እንዲነግራት እግዚአብሔር ነው የልብህን ንጽህና ያውቃል ብሎ የሚመጣ። የልብ ሚዛን እግዚአብሔር ጋር ነው። እንግዲህ አስብ፣ እግዚአብሔር የሚወደው ልብ ያለው ዳዊት ወንድሞቹ ክፉ እያሉት ነው የኖረው። የተገለለ የተተወ ምን ማለት ነው ልንገር? የችግሩ ቀን የሚጠራው ብራዘር እንኳን የለው። አፍ ኖባዲ ማንም የለኝ። አቤት እግዚአብሔር ሄልፕለስ የሆነ ሰው ሲወድ፣ ሄልፕለስ የሆነ ሰው መደገፊያ አጥቶ የሚወዛወዝ ሰው ሲያገኝ ሲወድ ደስ ሲለው፣ ትምክህት የሌለው ሰው ሲያገኝ፣ አቅም የሌለው ሰው ሲያገኝ ደስ ሲለው እግዚአብሔር ዳት ነው። አረ የሚረዳኝ የለም። ሆስፒታል ሄዳለሁ፣ የሰፈር ጤና ጣቢያ ሄዳለሁ፣ ጥቁር አንበሳ ሞክራለሁ፣ ህንድ እታከማለሁ፣ ላስትሊ ቸርች እመጣለሁ። አየል ምንም የለኝም። ምን የመጀመሪያ የመጨረሻ ታውቃለህ? የመከራ ቀኖቹ ላይ ሁሉ ዳት እስቲ
በወንድሞቹ የተገለለን አይደል? እንግዲህ ፈለገ ቢሆን አስብ። ብራዘሮች ቤቱ ሲያሰቃዩ ሲያገሉ ስትጨቁን የመጨረሻው ምንድነው? ተጠፋለኮ ከቤት መጥፋትም አማራጭ አይደለም እሱ። በመክረቅ በድንኳኑ ሸሽጎኛል ይያለ ይዘምረ ሳይቀባ በፊት ይዘምረ መዝሙር አስባ እግዚአብሔር ይወደል እንደነሰው ማንንም የማይፈልገውን ሰው ይወደል። እሺ መጨረሻ የወንድሞቹን ክፋል ልንገር። ከልጆች መካከል እግዚአብሔር ንጉስ ሊያደርግ ነው ብሎ ነብይ ቤቱ ቅባት ይዞ ሲመጣ አሁን ሃይሚን ጌታ መጥቶ ቤትሽ ውስጥ ቀዳማይ ቤት የምትሆን ልጅ አለች ቢልሽ ይበልሽና ቀዳማይ ቤት ከሆነች ማን ነው ባሏ ማለት ነው? ነቅቼ ባል ኮንፌስ ያረክ ነው እና አሁን ልጅሽ ንግስት ልትሆን ነው ማለት ብትባል አንዷ ልጇን አስቀርታ ሁለቱን ብታመጣ ከዛ በኋላ ደግማ እናቴ ትላታለች። በጣም እኮ ክፋት ነው የሰሩት እኮ። ንጉስ አለ ቤት ተብለ ከበግ መካከል ተረሰዋል። ልጅ ይሄን ቤት ሰብ ነበር ባስለቃስ ጭስ መበተን። አቤት እግዚአብሔር ተደረደረ ይላል። አላ አላ እናንተ ማትፈልጉት አለ ቆይ እናንተ ማትወዱት ምራዳኝ የለም ሚላል። አንድ ሄልፕለስ ሆነ ማንም አጋዥ የሌለው እዚህ አይነት ፕሮግራም ላይ የሚጠራው የሌለ ልበለው አይደል? አንድ ሰው ዛሬ ክብር ጥሩት ይላል ጥሩት። ናምበር 1 መዝሙር 22 22 9 11 ከ9 እስከ 11 መዝሙር 22 አንተ ግን ከማህፀን አወጣኸኝ። አንዴ ስሙኝ ቆይ ልበለው እሺ። እናቴ በአመጻ ጸነሰችኝ ብሏል ከዚህ በፊት ብያቸዋል። ስለዚህ የዳዊት አወላለድ በፕሮግራም እንዳልሆነ ደርሰንበታል። ወንድሞቹን ቤት ውስጥ የሚያገሉት ከውጭ የተወለደ ልጅ ስለሆነ ነው ብለናል። ራይት እየሰማችሁ ምን ማለት ነው? አንተ ከማህፀን ወጣ የተወለድኩት በሁለት ወንድና ሴት በጎ ፈቃድ አይደለም። አንተ እንደወለድ አልፈለጉም። አንተ ከማህፀን ወጣ ተከተለዋል ቅዱስ በእናቴም ጡት ሳለው መታመኛ ሆንከኝ። እናቴ ያጠባችኝ ራሱ እኔ እኮ ምን አይነት ሰውዬ እንደሆነ እኔ ከሞ አንተ ነው መታመኛ። እሺ ከማህፀን ስወጣም ባንተ ላይ ተጣልኩ። ይኸውልህ አሁን ይኸውልህ ልጅ ማህፀን ውስጥ የመጨንገፍ ፕሮባቢሊቲ አለው አይደል? ስፔሻሊ እናቶች ሳይፈልጉት ከተጸነሰ ያበላሹታል ጽንሱ አይደል? ፈርተው ምን ብለው አንዳንዴ ይወለድባቸዋል። ከተወለደም በኋላ ሳይፈልጉ የወለዱ እናቶች ይጥሉታል። ብዙ ልጆች ለተጠለው የተነሷሉ ይጥሉታል። አሁን ዳዊት ነው ከጸነስም ስወለድም እናቴም ጡት ስታጠባኝ አንተ ነህ እንጂ የሰው በጎ ፈቃድ የለበትም። ቀጥለዋ ከእናቴም ሆድ ጀምሮ አንተ አምላኬ ነህ። እሺ መከራ እየተቃረበ ነውና የሚረዳኝ የለምና ከእኔ አትራቅ። እኔ ማንም የለኝም። ማን ሰው እናት አለኝ ይላል? የለኝም። አባት አለኝ እኔ የለኝም። እና ማንም የለኝም። የሆነ እየሸተተኝ ያለ መከራ አለ። ሊመጣብኝ የፈለገ ነገር አለ። ማንም ስለሌለኝ ማምለጫም የለኝም፣ መሮጫም የለኝም፣ ምጠራውም የለኝም፣ ምደገፍበትም የለኝም። እና አንተ ብቻ ልባርካችሁ። እግዚአብሔር የዘላለም ትምክህት ይሁናችሁ። ሙሉ 22ን ሙሉን አንብቡት። ዳዊት ማለት
ቆይ እናቴ እኮ አዝላኝ ታቃለች። የእናቴ ጀርባ ነገር አሳይቶኛል ማለት ነው። እናቴ አጥብታ ይታቃለች ጡት። የእናቴ ጡት አስቀጥሎኛል እኮ። የትኛውም ውጥ ሰው አልነበረም ማለት የለኝ ምን እና ምን ወጥልኩ አትራቀኝ። ሙሉ ተ ውሾች ተነስተውብኛል። ድምጻቸው ሰማው አጥንቴ ሊሰባብሩት ነው። ውስጤ ተብረከረከ ይላል። አንተ ብቻ ግን አብረኛል። የዳዊት መበርታት እሺ ልንገራችሁ። ወንድሞቹ ሲተውት አንተ አለ አለ። ቀጥሎ የገጠመው ፈተና ምንድነው? ቤተ መንግስት ገብቶ ንጉስ ጣላት ሆነ። ከባድ ነው። እንኳን ንጉስ የቀበሌ ሊቀመንበር ጣላት ሆነ። ከባድ ነው። ተቀይራለ ቀበሌ ከመንግስት የተጣላ ሰው አይታችኋል? ወይ አሜሪካን ሀገር ገብቶ በእሳት እናዋለን። በ360 ነው እናዋለን። ወይ ደግሞ ቂሊንጦ እናዋለን። ዳዊት ከመንግስት እንዲት አጠገቡ ካለ ጦር እኮ ሲያመልጥ የነበረው ሳኦል እንድንዲስ የሚረዳኝ የለምና ከኔ አትራቅ ይለዋል። ያንንም ከናቴ ማዘን ይረዳኝ። The difference እግዚአብሔር አልተፋተው። እሱን መቼ ነው ብቻውን ማገኛል? ሹሴ አዳን ማይላዩ አላየ ባልና ምስት አልኩ ነው ለተ ደሞ የሚያገበይ ነገር የለም ተያዙ። ድሮ እዚህኛ ሰፈር አንድ ምስኪን እግዚአብሔር ሰው ወንጌላዊ ነበር። እዚ ነማዘር ድሮ ቸርች የሚያገለግል ና ሁሉ ግዜ ከቤቱ ሲጠዋት ሚስቱን በጁ ይዛል። ሁለት ልጅ አላቸው። ሁለቱ ልጆች ይያዛሉ እና ሁሌ ፌስታል ይዛሉ። ወላ ለዛ ነው የሚሉት። እና ፋዘር እኔ ምሎ ነው ሰዎች ሁሌ ቤት እየለቀቁ ነው አለ። መቼ ነው ብቻውን ማገኘው ያልከው ሰው ማይላይ ወልም ይያስ ዳይት እንደዛ ነው። መቼም ብቻውን አታዩ። ዝም ብላችሁ አየሩ። መቼም ብቻዬን አታገኘኝም በሉስ። ማ ኢነሚስ ጠላቶቼ ማትወዱኝ፣ ሞቴን የምትፈልጉ፣ ውድቀቴን የምትፈልጉ መቼም ብቻዬን አታገኘኝም። መቼም ብቻዬን አታገኘኝም። እግዚአብሔር ሁል ጊዜ አብሮኛል። ያለ እግዚአብሔር ይከብደኛል። 30 ደቂቃ አልችልም በለሱ። የድካሜ ሰፈር ምለው ጋር እንኳን ስሙን ጠራዋለሁ። የለም የሚባልበት ቦታ ጠራዋለሁ፣ አስገባዋለሁ። ስለኔ ይመጣል። አቤ ሁላራራ ባራራ ባራ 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 ማን አለኝ? የለኝ። ዳትስ ዋይ ዳዊትን ማታሸንፍ ማትችሉት። ለዚህ የሳኦል ትልቁ የመድከም ሪዝን እግዚአብሔር ከሳኦል ተለይቶት ሄደ ይላል። ቃል በደምሰ ቤተ መንግስቱን ወሰደበት ኃይል ሳኦል ሚስት ወሰደበት ኃይልም ልጆቹን ነጠቀው ኃይልም እግዚአብሔር ራሱ ወክ አድርጎ ወጣ። ከዛ ወጣ ዙፋኑ አለ፣ በትረ መኮንኑ አለ፣ ወታደሮቹ አሉ። ማን ነው ሌለው? እግዚአብሔር ሲመጣ አስተውቃል፣ ሲሄድ ግን አስተውቃል። መለኮት ዓለም ሲፋታ አስተውቀብም አለ። እንደ ድሮ ነው። ፍሪዝም አለ፣ ኮትም አለ፣ ስታይልም ለምደሃል። እግዚአብሔር ቃል ነው ምትላለ ለምደዋል። ተችልበታል ውጨቱ ርንም እንደግን ምን ማን ቅዱሳን ምን ተላለ ይርግን ትጨንቀናል። ግን ድምጽም ይረብሸናል። ችለበታል እኮ ግሪኩ አፊልፋቲዮስ ይለዋል፣ ዕብራይስጡ ድንፍልፋልፌ ይላል። እያ የለም የለም
ሄዷል። እኔ ወዳቸዋል። ከመንፈስ ቅዱስ ውጪ ሆኖ ሰው ሲያገለግል ይጨንቀኛል። እንጥሉም ይበጣስ ይመስለኛል። ሲጮሁም ይጨንቀኛል፣ ያሳዝነኛል። ቅዱሳን ዛሬ በእናንተ መ እኔ ምን ትልኩ አገልግሎት እኮ ታገል እንደ ዋና ነው። ዋና ታውቃለህ፣ ውሃው ነው የሚሸከም። እንጆይ ነው የምታደርገው። የማይችል እስከሆነ ትግርኛ ይጨፍራል። ምረ ጓላ ነው የሚባለው ሳቢ እንደዛም ጨፍሮ ይሰምጣል። እንደዛም ጨፍሮ አገልግሎት ከመንፈስ ቅዱስ ጋር ከጥሪ ጋር ሰው ደስ ይላል። ከሱ ውጭ ትረብሻለህ። በቃ የእግዚአብሔር ቃል ማይኩም ያሳዝነኛል፣ ሰውየውም ያሳዝነኛል፣ እኛም ያሳዝነኛል። ሳኦል 2 ዓመት ከእግዚአብሔር ጋር 38 ዓመት እንዳሁኑ ነው የጮኸው። ቤተ መንግስት ተኝቶ ሲባንን ነው የሚያድረው። ሌሊት 8 ተኩል ዳዊት ብሎ ይነሳል። ዴቭ ጫካ ውስጥ እየዘመረች እኮ ነው። በዱር በጫካ ይዘምራል። ይሄኛው የቤተ መንግስት አልጋ ላይ ከሆነ ዳዊት ልባርካ የማይወዱ ስምህን ጠርቶ ይባንናል። ልበለዋ እግዚአብሔር ከኔ ጋር ስላለ አልሸነፍም። ይኸውልህ እናንተ መዝሙር 142ን ቤታችሁ አንብቡት። 142 እስቲ አንዷን ቁጥር ብቻ አማን ያንብብልኝ እስቲ። አንዷን ቁጥር 7 ቁጥር ነው። 7ቱን አንብቡ አንብቡ። ስምህን አመሰግን ዘንድ ነፍሴን ከወይኒ አውጣት። እሺ ቆይ አንዴ። እርሱ ምንድን ነው? ዳዊት በዋሻ በነበረ ጊዜ ሰውየው አንዴ ስሙኝ አንዴ፣ መከራዎቹ ልንገራችሁ። ሳውል አሳደደው አይደል? ባይዘ የዳዊት መከራ ብዙ ነው። በነገስታት ፊት አራፋ ደፍቋል እኮ እንደሚጥል በሽታ ሸውዷቸዋል ብሎ እንዲሁ እግዚአብሔር እኮ ምን አይነት ሰው እንደሚወድ የመጨረሻ አራዳ እኮ ነው። እንዲህ አያቸው ሄዶ ጎልያድን አንደኛ ድፍረቱ የሄደው ጎልያድን ገሎ የጎልያድ ሀገር ለመደበቅ ሄደ። እንደ እልፍ ገዳይ ሰማቸው። አይ ተጠር ዱብ ክብሪት አፍንጫውን የሚጥል በሽታ ነው ብለው ኧረ እብድ አመጣችሁብኝ ብሎ ሸውዶ ወጥቷል። ያላየው መከራ የለም። እርቦታል፣ ጠምቶታል። ምድረ በዳ ለምድረ በዳ ከባዱ ሌላ መከራው ልጁ የገዛ ልጁ ከቤተ መንግስቱ አስወጥቶታል። ዳዊት ይል ኤቭሪዌር ሚረዳኝ የለም ይላል። ሰው ጋር ነው ጉልበተኝነቱ። እግዚአብሔር ጋር አረማናለኝ አጠገብ ቢያንስ እንደ እግዚአብሔር ጋር ተልፈስፈስ በለው። አንዳንዱ እኮ ጀግንነቱን እግዚአብሔር ጋር ነው። እኔ ለማንም የሚሰበር ልቤ የለኝም። ልቤ ከባድ ነው። ተው ቢያንስ የሚረዳኝ የለም በለው ማለት እኔ ስለማላወራ ነው እንጂ ስለማልናገር ነው እንጂ ታውቃለህ። አሁን ብደውላቸው ዘመዶች ጠቅላላ ነው የሚሰበሰቡት። እኔ እንትን አላደረገውም ብዬ ነው። እስቲ ደው አያነሱልህ። አይ ኬሉ ሌተር ብሎ ነው የሚልኩል። እኔስ አረ የለኝም አባዬ የለኝም የለኝም ማንም የለኝም።
አንዴ አምብሊ አምብሊ ይሄ ከዛ በዋሻ ያለ በጫካ ሲሽሎኮ ለከ ነው ዘመረው ስምህን አመሰግን ዘንድ ነፍሴን ከወይኒ አውጣት አሁን ወይኒ ውስጥ ላይ ትምብታለኝ ቃላለኝ አውጣኝ ከምታደርግልኝም በጎ ነገር የተነሳ ጻድቃን በዙሪያ ይሰበሰባሉ ይውላ አፈታ ቤታ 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 እኔ ትምብት ሶድ ትምብት ማለት ሶዮኮ ዋሻ ውስጥ ነው ተደብቋል ከምታረግልኝ መልካም ነገር የተነሳ ነገ ታሪኬን ስለምትቀይረው ጻድቃን ይሰበሰባሉ ለኔ በሚሆነው ነገር ይሄን ላያችሁ ላይ ተናገረዋ ከሚሆንልኝ ነገር የተነሳ በሉ ጴንጤ ተሰብስቦ ይዘምራል በላ ለክብራችሁ የሚጣል ድንኳን ጠራው ይሁናለ አንዴ ቀጥለው ማሪ አረ ዘመዶች መጡት መቼ ለክብሬ ነው ይሰበሰባሉ ረርቶይ አሁን ይሰበሰባሉ እግዚአብሔር መሬት ሰጥቶይ አሁን ይሰበሰባሉ እግዚአብሔር ጨርሶልኝ አሁን ይሰበሰባሉ እግዚአብሔር አብሮኝ ሆነ በልልኛ በልኛ ማኒ አለ ማሊው ዲኒ ገበ ይሁን ዝም ብለህ ይሁን ነገር ላይ ብትፈልግ ፌስቡክ ላይ ምና ጻፎ በእኔ በረከት ሰው ይሰበሰባል ብለህ አለ ይሄን ምትል ትምብት ነው ይሁን ምድረበዳ ያለከ ምድረበድ ከምታደርግልኝ ቸርነት የተነሳ ባባባባ ከምታደርግልኝ መልካም ነገር የተነሳ ከምታረግልኝ ደግነት የተነሳ ጻድቃን ደስ ብሏቸው ይሰበሰቡ ድምጼን ከፍ አድርጌ ወደ እግዚአብሔር እጮሃለሁ ለምን ድምጼንም ከፍ አድርጌ ወደ እግዚአብሔር ልመናዬን አቀርባለሁ ምን ብለ ብሶቴን በፊቱ አፈሳለሁ እሺ ችግሬንም በፊቱ እናገራለሁ እነዚህ ነገሮች ብሶቴን ችግሬን መከረ ለማንም አልወራም እግዚአብሔር ጋር ብቻ ያትም አላክ እዛች አለክ ተዘንደል እንት ስላታገኝኝም በርከክልና ለሱ ብቻ ነግረዋል የሚረዳኝ ለምንና ከኔ አትራ መንፈሴ በውስጤ ሲዝል መንገዴን የምታውቅ አንተ ነህ እሺ በመተላለፊያ መንገዴ ላይ ወጥመድ በሰውር ዘርግቶብኛል እሺ ወደ ቀኝም ተመልከት እይም ስለኔ የሚገደው የለም አውሬ ሁሉ ኢነሜ ነው እይልኝ ማንንም የሚያስብልኝ የለም ሰው ጋር ሄድ እንዳትሉኛል ባይዛ አይኖቼን ወደ ተራራ ነሰው ብለል ከዚህ በፊት ረዳቴ ኮዴ ቲምጣ ሙከራ አድርጌ አቃለው ማለት ተራራ ጋር ሞክር ያለው አልኮል ሊተር ነው ያለኝ መልሶም አልደወለም ስራየለም እንዴ 10 የምደውለው ነው ያለኝ አልደወልኩ ሞክራቸዋለሁ ተራሮች ረዳት ከዛ እንደማይመጣ አቃለው የቆሬ ልጆች ከዳይት ሰምተው እኮ ነው ተራሮች ቢናወጡ አሉና አገባንም አሉ ከተራራ አይገናኝም የኛ ላይፍ ተራሮች ቢናወጡ ወደ ባህር ልብ ቢሄዱ እኛ አንፈራ ማን ተራራ አይደለም የሚያኖረኝ ሀብታም አይደለም የሚያኖረኝ ዘመድ አይደለም የሚያኖረኝ ባለ ስልጣን አይደለም የሚያኖረኝ እሚያኖረኝ እግዚአብሔር ከኔ ጋር መሆኑ ነው እሺ ማምለጫም የለኝም ማምለጫም የለኝ ስለ ነፍሴም ደንታ ያለው የለም አንድም ሰው ስለኔ የሚያስብ የለም እግዚአብሔር ሆይ ወደ አንተ እጮሃለሁ ማንንም ስለኔ ለኝ ወደ አንተ እጮሃለሁ ስጮህ ግን ደግሞም አንተ መጣጊያዬ ነህ አይውላ ደግሞ ምጮህ አንተ ለታዛይ ዝም ብለ በግራም በቀኝ ነገሯቸው እኔ የኡነቴ ነው ማንንም የለኝም በሉት አንተ ለመጣጋይ ቀጥልልኛ ደግሞ አንተ መጣጋይነ እሺ በህያዋን ምድር እድል ፋንታይ አንተ ነህ እላለሁ እል በህያዋን ምድር ሰውንደም በዚህ እዚ መሬት ላይ መሬት ላይ በህያዋን ምድር ማንንም የለኝም ማንንም ቀጥልልኝ እጅግ ተስፋ ቆርጫለሁና ጩኸቴንም ስማ ካቅም በላይ ሆኖብኛልና ከሚያሳድዱኝም አድነኝ እሺ ስምህንም አመሰግን ዘንድ ነፍሴን ከወይኒ አውጣት እሺ ከምታደርግልኝም በጎ ነገር የተነሳ አይውላ በመከራ ቀን ነው ኮልዝም ቻካታ ሱማ ከባራሽ ከምታደርግልኝ በጎ ነገር የተነሳ ጻድቃን በዙሪያ ይሰበሰባሉ
የዳዊት ጉልበት ብቻኛ ረዳቱ እግዚአብሔር ነው። ዳዊትን ከቤት ሲያገሉት እግዚአብሔር አብሮት ነበር። ሳኦል ሲያሳደደው እግዚአብሔር አብሮት ነበር። ልጁ ሲያሳደደው እግዚአብሔር አብሮት ነበር። አርጅቶ አልጋ ላይ ተኝቶ እግዚአብሔር አብሮት ነበር። That's why ዳዊት ያልተሸነፈው እንዴት እየበረታ ሄደ? እግዚአብሔር ከርሱ ጋር ስለነበር። ሳኦል እንዴት ደከመ? እግዚአብሔር ጥሎት ስለሄደ። ለካ በሚያበረታ ነገር ሰው አይበረታም ያለ እግዚአብሔር። እግዚአብሔር ሲኖር ብቻ ነው ሰው የሚበረታው። እኔ ባርካቸዋለሁ። አሜን። ጉድጓድ ብትገባ እግዚአብሔር አብሮ ይሁን። አሜን። ስትወጣ እግዚአብሔር አብሮ ይሁን። አሜን። እግዚአብሔር አይለያችሁ። ዳዊት እንደዚህ አለ ታቃላችሁ። እግዚአብሔር ሆአለ ድንቅህና ድንቅህን ለልጅ ልጆቼ ነግራቸዋል። ዳዊት ጋር በታጩ ዳዊት ቤት የሚወራው ጎልያድ የሚባል ትልቅ ሰው የጥያ አይደለም የሚለው በዳዊት ቤት የእግዚአብሔር ዝና ነው የሚወራው። አሜን። ልባርካችሁ። ትቷችሁ አይሄድም። አሜን። ብቻችሁን አያገኛችሁ። አሜን። እንዲህ በሉ ቀና ብላችሁ ማንንም የለኝምና ብቻዬን እንዳትተወኝ። የማይወዱኝ ሞቴን የሚፈልጉ ለውርደቴ የሚተጉ ድህነቴን የሚመኙ ብቻዬን እንዳያገኙኝ ማንም ስለሌለኝ አትለየኝ። የሚረዳኝ የለምና ከኔ አትራቅብኝ። ይሁን አለ። ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የሰብስክራይብ በተን እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበት እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በመስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን ስክሪኑ ላይ በሚተመለከቱት በዜላ አካውንት እንዲሁም ከታች ኮሜንት ላይ በመናስቀምጣው ወንድም ያካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነብይ ሄኖክ በተቀበሉት ምሪት ከካሜራና ከቤተክርስቲያን ቅጥር ግቢ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል ስክሪኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። ጄፒኤስ ቲቪ ወርልድ ዋይድ።